በእስልምና ውስጥ ታላላቅና ታዋቂ የተባሉ ኢማሞች ከጀርባቸው ማን እንዳለ ተመልከቱ። አልቡኻሪ ረበትሁ ኡሙሁ፣ ኢማሙ አልቡኻሪ እናቱ ናት እዚህ ቦታ ላይ ያደረሰችው ያነጸችው። አሻፊዒይ ረበትሁ ኡሙሁ፣ ኢማሙ አሻፊዒ ታላቁ ዓሊም እዛ ቦታ ላይ ያደረሰቻቸውና ያነጸቻቸው እናታቸው ናት። አሕመድ ብኑ ሐንበል ረበትሁ ኡሙሁ፣ ኢማሙ አሕመድ ታላቁ የሱና ኢማም ተብሎ የሚጠሩ ኢማሙ አሕመድም እናታቸው ናት እዛ ቦታ ላይ እንዲደርሱ ያደረገቻቸው ያነጸቻቸው። ሐፊዝ እብኑ ሐጀር አልአስቀላኒ ታላቁ ዓሊም ሐፊዝ እብኑ ሐጀር አልአስቀላኒ ረበትሁ እኽትሁ እህታቸው ናት እዛ ቦታ ላይ እንዲደርሱ ያደረገቻቸው ያነጸቻቸው። እብኑ ተይሚያህ ታላቁ ዓሊም እብኑ ተይሚያህ ካነት ኡሙሁ ቱሰም ተይሚያ እናታቸው ተይሚያ በመባል ትጠራ ነበረ። ወካነት ዋዒዛ በጣም ታላቅ የሆነች መካሪም ነበረች እናታቸው። ፈኑሲበ ኢለይሃ ወደ እሷም ተጠጉ እብኑ ተይሚያ ተባሉ። ወዑሪፈ ቢሃ በእሷም ምክንያት ታዋቂ ሆኑ። አልኢማሙ እብኑ ባዝ እብኑ ባዝ ታላቁ ዓሊም የሆኑትም ረበትሁ ኡሙሁ እናታቸው ናቸው ያነጸቻቸው። ፈኢዛ ሰለሐት ልመርአህ ሴት ልጅ እኮ ጥሩ ስትሆን ስትስተካከል፣ ሰሉሐል በይቱ ወልሙጅተማዓት ቤትም ይስተካከላል፣ ስብስቦችም የተስተካከሉ ጥሩ ይሆናሉ። አላሁመ አስሊሕ ኒሳ አልሙስሊሚን የሙስሊም ሴቶችን አላህ ሆይ አስተካክላቸው። ወሰላሙ ዓለይኩም ወረሕመቱላህ።